እንኳን አደረሳችሁ ድሪም ቢልደርስ ሪል ስቴት በአዲስ አመት እነሆ አዲስ በረከት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ የኮምፓውንድ አፓርትመንቶቻችን፣ የባስኬትቦልና የልጆች መጫወቻ ግሪን ኤሪያ፣ ዋናና ጂም የተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው የተንጣለለ ፓርኪንግ፣ የጋራ መሰብሰቢያ አዳራሽን ጨምሮ ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ አፓርትመንት እንደ ምርጫው ከባለ 1 እስከ ባለ 3 መኝታ እየሸጥን ነው። ይፍጠኑ። 50% ሲከፍሉ ቀሪውን 50% የረጅም ጊዜ ብድር እናመቻቻለን። ዶላር ጨመረ ቀነሰ፣ የግንባታ ዕቃ ተወደደ፣ እርሶን አያሳስብም። ውላችን አንዴና የጸና ነው። በካሬ ሜትር 98,788 ብር ብቻ። ጥቂት ቤቶች ቀርተዋል። ቀድመው ለሚመጡ ልዩ ቅናሽ ተዘጋጅቷል። ለተጨማሪ መረጃና ለሳይት ጉብኝት በ0972772727 ወይም በ0956888885 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት፣ ህልሞን እንገነባለን። መልካም በዓል። ጠናስተልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜ አብራችሁን ቆዩ። ክብራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ የማስደምጣችሁ የምስራቅ አፍሪካውን ውጥረት በተመለከተ መቀመጫውን ፑንትላንድ ያደረገውና ጋርዌይ ኦንላይን የተሰኘው በሶማሊያ ከፍተኛ ተደማጭነት ያለው ሚዲያ የኢትዮጵያ ጦር በከፍተኛ ቁጥር ታጥቆ ወደ ሶማሊያ ድንበር መጠጋቱን ገልጾ ይህም ለሶማሊያ ከፍተኛ አደጋ ደቅኗል። ሁለቱ ሀገራት ማለትም ግብጽና ኢትዮጵያ ጦርነት እንኳን ቢገጥሙ ጦርነቱ የሚደረገው ሶማሊያ መሬት ላይ በመሆኑ ከፍተኛዋ ተጎጂ ሶማሌ ናት መባላቸውንና በተለይም ፖለቲከኞችም በከፍተኛ ሁኔታ አሁንም የሐሰን ሼህ መሐመድ መንግስትን እየተቃወሙ እንደሆነ ዘግቧል። ከዚህ ጋር በተገናኘ ደግሞ አልጀዚራ ላይ አንድ ጉድ የሚያሰኝ መረጃ ወጥቷል። ክቡራን አድማጮች፣ እኚሁም ሐሰን ቱራቢ የተሰኙ አንድ ከፍተኛ የቀድሞ ባለስልጣን ለአልጀዚራ ኑዛዜ በሚመስል መልኩ እንዴት ግብጽና ሱዳን ኢትዮጵያ ውስጥ ባለ የአለመረጋጋት ውስጥ በቀጥታ እንደሚገቡ እንዲሁም በቀጥታ በከፍተኛ ሁኔታ ኢትዮጵያን ከቀይ ባህር ለማራቅ እንደሚሰሩ ኑዛዜ በሚመስል መልኩ ለአልጀዚራ በስፋት በዝርዝር ነግረውታል። ዝርዝሩን የማስደምጣችሁ ነው የሚሆነው። በጣም በጣም አስገራሚ መረጃ ነው የወጣው። ዝርዝሩን እነሆ እንደሚከተለው አብረን እንከታተለው። በቅድሚያም የምስራቅ አፍሪካ ውጥረት ተባብሶ እንደቀጠለ ነው። መቀመጫውን ፑንትላንድ ያደረገውና በሶማሊያ ከፍተኛ ተደማጭነት ያለው ጋርዌይ ኦንላይን የተሰኘው ሚዲያ ግብጽ ጦሯን በሶማሊያ ባሰፈረችበት በዚህ ወቅት ኢትዮጵያ ደግሞ ጦሯን በከፍተኛ ቁጥር ወደ ሶማሊያ ድንበር ማስጠጋቷን ዛሬ ሌሊት ዘገበ። ኢትዮጵያ ከሶማሌላንድ ጋር የደረሰችውን የወደብ መግባቢያ ስምምነት ተከትሎ ከሶማሊያ ጋር አለመግባባት ውስጥ መግባቷ የሚታወቅ ሲሆን በተመሳሳይ በህዳሴው ግድብ እንዲሁም በአባይ ወንዝ ተጠቃሚነት ጉዳይ ከኢትዮጵያ ጋር ውጥረት ውስጥ የቆየችው ግብጽ ጦሯን በሶማሊያ ማስፈሯ በቀጠናው ስጋት መፍጠሩን ያስታወሰው የፑንትላንዱ ጋርዌይ ኦንላይን ሁኔታውን ተከትሎ የኢትዮጵያ መንግስትም በርካታ ወታደሮችና በርካታ ግዙፍ መሳሪያዎችን ኢትዮጵያን ከሶማሊያ ጋር በሚዋሰኑበት ድንበር በከፍተኛ ሁኔታ ማስጠጋቱን በማንሳት ይህም የአለመረጋጋትና ግጭት ስጋት ባጠላበት የምስራቅ አፍሪካ ቀጠና ሌላ ግጭት ይቀሰቀሳል፣ ግጭቱም ለሶማሊያ የሚተርፍ ዳፋ ያስታቅፋታል ተብሏል። በኢትዮጵያና በሶማሌላንድ በኩል የተፈረመው ስምምነት ሶማሊያ የግዛት አንድነቴን ይነካል በማለት ይህ የሁለቱ ሀገራት ስምምነት ተፈጻሚነት እንዳይኖረው ጥረት ስታደርግ የቆየች ሲሆን ኢትዮጵያ በተቃራኒው ስምምነቱም በቀጠናው ለሚገኙ የቀይ ባህር የወደብ ተደራሽነት ያላቸው ሀገራት ከኢትዮጵያ ጋር በስምምነት እንዲሰሩ ከኢትዮጵያ የቀረበውን ይፋዊ ጥያቄ ሶማሌላንድ ብቻ ከምስራቅ አፍሪካ ሀገሮች በአዎንታዊ የኢትዮጵያን ጥያቄ መቀበሏንና የመግባቢያ ስምምነትም የኢትዮጵያን የወደብ ጥያቄ
ጥያቄ ለመመለስም የተደረገ መሆኑን ማስተዋቋን ጠቅሶ ሶማሊያ ስምምነቱን ከመቃወም ባለፈ ባለፉት ወራት ከግብጽና ቱርክ ጋር የወታደራዊ ትብብር ማድረግና ኢትዮጵያን የማስከበብ አላግባብ አጉል ጫናዎች ለማድረግ ስትሞክር እንደነበረ መገናኛ ብዙሃኑ ዘግቧል። ሶማሊያ ከግብጽ ጋር ያደረገችው ስምምነትን ተከትሎ ግብጽ ባለፉት ቀናት በርካታ ቁጥር ያለው የጦር መሳሪያና የጦር ኃይሏን ወደ ሶማሊያ ማስገባቷንና ወደ ኢትዮጵያ ድንበር አቅራቢያ ማስፈሯን ያስታወሰው ዘገባው አሁን ደግሞ ኢትዮጵያ የጦር ኃይሏን በከፍተኛ ሁኔታ ወደ ሶማሊያ ድንበር አካባቢ ማስጠጋቷን ጠቅሶ ኢትዮጵያም ለአመታት በሶማሊያ የሰላም ማስከበር ተልእኮች ላይ በመሳተፍ የአልሸባብ የሽብር ቡድንን በመዋጋት እንደምትታወቅ በማስታወስ የሐሰን ሼህ መሐመድ ማዕከላዊ የሶማሊያ መንግስት ግን ሶማሊያ ከኢትዮጵያ ጋር የገባችውን ውዝግብ ተከትሎ ከወራት በኋላ የአትሚስ ሰላም አስከባሪ ልዑክን በሚተካው ሰላም አስከባሪ ኃይል በተለይም ደግሞ ኢትዮጵያ እንዳትካተትና በተቃራኒው የግብጽ ጦር በሰላም ማስከበር ስራው ላይ እንዲሳተፍ ከወዲሁ መጠየቁ ለሶማሊያ ከፍተኛ የሆነ ስጋት ያጫረ ጉዳይ ነው ብሎታል። ይህንን በሚመለከትም የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ሶማሊያ የውጭ ኃይሎች ቀጠናውን ወደ አለመረጋጋት ለመክተት ለሚያደርጉት ጥረት መጠቀሚያ ትሆናለች ሲሉ የኢትዮጵያ መንግስት የቀጠናውን ሰላምና መረጋጋት ጉዳይ በቅርበት የሚከታተለው እንጂ በቀልድ የማይመለከተው እንደሆነ መግለጻቸውን የጠቀመው ጋርዌ ኦንላይን የሶማሊያ የክልል መሪዎች ይህንን የሐሰን ሼህ መሐመድን የሶማሊያን የማዕከላዊ መንግስት እርምጃ በጣም አሳዛኝ በማለት እየገለጹና ተቃውሟቸውን እያሰሙ ሲሆን ሁለት ጠላት የሚባሉ ሀገሮችን ወደ ቀጠናቸው ለጦርነት መጋበዝ ማለት ምን ማለት ነው? በኢትዮጵያና በሶማሊያ መካከል በተለይም አሁን ከገባው የግብጽ ጦር ጋር ውጊያ እንኳን ቢከፈት የውጊያ ሜዳ የምትሆነው ሶማሊያ ናት። እንዴት ሰው በሀገሩ ላይ ጦርነት ይጠራል? ሁለት ጠላት ሀገራትንም በአንድ ጊዜ ይጋብዛል? የሚሉት የሶማሊያ ፖለቲከኞች አሁን ኢትዮጵያ ጦሯን በከፍተኛ ቁጥር ወደ ሶማሊያ ድንበር ማስጠጋቷ፣ የታጠቀ የግብጽ ጦርም በሶማሊያ ውስጥ መኖሩ አይበለውና ውጊያ ቢቀሰቀስ የውጊያዋ ሜዳ የምትሆነው ሶማሊያ እንደምትሆን በማስጠንቀቅ ይህ ደግሞ ለሶማሊያ ከፍተኛ ውድመት የሚያመጣና በአልሸባብ የሽብር ጥቃት በየጊዜው ከፍተኛ ጥቃት ውስጥ የሚገኘው የሶማሊያ ህዝብም ተጨማሪ መከራ የሚያመጣበት ነው። ማዕከላዊ መንግስቱ እንዲህ አይነት መከራዎችን እየጠራ ማምጣቱ በጣም አሳዛኝ ነው ሲሉ ገልጸውታል። አሁንም ቢሆን ይህ እየተካረረ ያለው ጉዳይ ሶማሊያን በእጅጉ የሚጎዳ እንጂ ኢትዮጵያንም ሆነ ግብጽን የሚጎዳ አይደለም። የሶማሊያ ማዕከላዊ መንግስት እየወሰደ ያለው ነገር ቀን ከቀን ወደ አደገኛ አቅጣጫ ያመራ በመሆኑ የሶማሊያ ህዝብም ከዚህ በኋላ በዝምታ ሁኔታዎችን መመልከት የለበትም ሲሉ የሶማሊያ ፖለቲከኞች መናገራቸውን ተመልክቷል። ይህ በዚህ እንዳለ የግብጽ የሶማሊያና የሱዳን አንዳንድ መገናኛ ብዙሃን የኢትዮጵያን ወቅታዊ ሁኔታና በተለይም በምስራቅ አፍሪካ በኩል ያለውን ውጥረት የውይይታቸው ዋና አጀንዳ አድርገውታል። በተለይም የግብጽ መገናኛ ብዙሃን በከፍተኛ ሁኔታ ጉዳዩን አጀንዳ አድርገው እያራገቡት ሲሆን የግብጽ የፖለቲካ ተንታኞችም በአንድም ሆነ በሌላ መንገድ በግብጽ እየተሰራ ያለውን ጉዳይ እያጋለጡ ወደ ኋላ አመታትን በመሄድ ጭምር የግብጽ መንግስት ሲሰራቸው የነበሩና ኢትዮጵያን ለማደናቀፍ ይሄድበት የነበረውን ርቀት ጭምር ማጋለጣቸው እየተዘገበ ይገኛል። ሱዳን ከግብጽ ጋር በመሆን በኢትዮጵያ ለነበረው የመንግስታት መውደቆች ከፍተኛ ተሳትፎ ታደርግ እንደነበረ ያስታወሱት መገናኛ ብዙሃኑ የግብጽ መንግስት ከሱዳን መንግስት ጋር በጋራ በመሆን ኢትዮጵያ ውስጥ በሚከሰቱ ግጭቶችም በአንድም ሆነ በተዘዋዋሪ በከፍተኛ ሁኔታ ተሳትፎ ያደርጉ እንደነበሩ የመንግስት መገናኛ ብዙሃኖቹ ዘግበዋል። በተለይም የሱዳን ከፍተኛ ባለስልጣን የነበሩት ሐሰን ቱራቢ በጉዳዩ ዙሪያ ከአልጀዚራ ጋር በነበራቸው ቃለ ምልልስ ሲናገሩ ሱዳንም ሆነች ግብጽ በጋራ በመሆን በወቅቱ በኢትዮጵያ የነበሩትን መንግስታት በየጊዜው እንዲወድቁና በኢትዮጵያ ውስጥም ከፍተኛ የሆነ ግጭት እንዲቀሰቀስ ሲሰሩ ቆይተዋል በማለት ለአልጀዚራ የነገሩት ሲሆን ከግብጽ ተልዕኮ በመቀበል የሱዳን መንግስትም በጋራ በማበር በተለይም ደግሞ በኢትዮጵያ ውስጥ የተለያዩ ፖለቲካዊ ለውጦች በየጊዜው እንዲከሰቱ በተለይም መፈንቅለ መንግስቶች እንዲበረክቱ እንዲሁም ህዝባዊ ተቃውሞዎችም እንዲነሱ የታጠቁ ቡድኖች በየጊዜው በውጊያ ላይ እንዲሰማሩ ከፍተኛ እገዛ ከግብጽ ጋር እንደሚያደርጉ ወታደራዊ ስልጠናም በግዛቶቻቸው ውስጥ ለኢትዮጵያውያን ታጣቂዎች እንደሚሰጡ በመግለጽ በዚሁ ቃለ ምልልሳቸው ላይ እንደገለጹት ከሆነ በተለይም ደግሞ ኤርትራ እንድትገነጠል ለኤርትራ ተዋጊ ኃይሎች ከፍተኛ ድጋፍ ያደርጉ እንደነበር ድጋፉም በቀጥታም ሆነ በተዘዋዋሪ ከግብጽና ከሱዳን የሚሰጥ እንደሆነ ለአልጀዚራ ነግረውታል። በተለያዩ አመታት በከፍተኛ ኃላፊነት ውስጥ ያገለገሉት ሐሰን ቱራቢ በ
ኢትዮጵያ ውስጥ በሚከሰት ነገር በቀጥታም በሆነበት ዘዋዋሪ የኛ እጅ አለበት የግብጽ አለም የሱዳን እጅ የሌለበት ነገር በኢትዮጵያ ውስጥ ተፈጽሞ አያውቅም በማለት ገልጸው የደርግ መንግስትንም መውደቅ ብናነሳ በተመሳሳይ የኛ ቀጥታ ተሳትፎ ነበረው ለህወሓትም ከፍተኛ ድጋፍ ስናደርግ በኤርትራ በኩል ደግሞ ኤርትራም ተገንጥላ ኢትዮጵያ ወደብ አልባ ሆና እንድትቆይ ለነ ኢሳያስ አፈወርቂ ከፍተኛውን ድጋፍ እናደርግ ነበር በማለት ገልጸዋል። በዚህ ረገድ የደርግ መንግስትን የመጣል ሐሳቡም ሆነ የጦር መሳሪያ ድጋፉ ከኛ ነበረ የሚሉት ሐሰን ቱራቢ ነገር ግን ታንኩን የሚነዱት ብቻ ሀበሾች እንዲሆኑ ተስማምተን ያንንም በማረጋገጥ በወቅቱ በስደት ወደ ሱዳን የሚመጡና በትግሉ ውስጥም የነበሩ ኢትዮጵያውያንና ኤርትራውያንን በማሰባሰብ የጦር መሳሪያ ጭምር በመስጠት የደርግ መንግስት ውድቀት እንዲፋጠን አድርገናል። ከዚያ በኋላም ያለው ማዕከላዊ መንግስትም የተፈጠረው ማዕከላዊ መንግስትም ከኛ ጥቅም በተጻራሪ በሄደ ጊዜ አለመግባባቶች ኢትዮጵያ ውስጥ እንዲከሰቱ አድርገናል በማለት የገለጹ ሲሆን፣ ይሁንና ሱዳንም ሆነች ግብጽ የደርግ መንግስትንም ሆነ ከደርግ መንግስት በኋላ የመጣውን የኢህአዴግ መንግስት እንዲሁም አሁን ያለውን መንግስትም በሚፈጠርበት ውስጣዊ ችግሮችም በተለይም ደግሞ በእጅ አዙር ከፍተኛ የሆነ ድጋፍ እንደሚደረግባቸው ገልጠዋል። በዚህም የኤርትራ መንግስት በነጻነትና በመገንጠል ስም ልዩነቱ ተመልሶ እንዲባባስ ለማድረግ መስራታቸውን ያስታወሱት ሐሰን ቱራቢ ለአልጀዚራ ቃል በቃል እንደነገሩት የደርግ መንግስት መውደቁን ተከትሎ የሱዳን ባለስልጣናት በኢትዮጵያና ኤርትራ መካከል ያለውን ልዩነት ማባባስ ላይ ትኩረታቸውን ማድረጋቸውን ጠቅሰው በወቅቱ ከኢትዮጵያም ሆነ ከኤርትራ ጋር ጠንካራ ግንኙነት በመመስረት የመለስ ዜናዊም ሆነ በኢሳያስ አፈወርቂ በኩል ከፍተኛ ተአማኝነት ለማግኘት ሲሰሩ እንደነበረ በዚህም ደግሞ እንደተሳካላቸውና ሁለቱም ሀገሮች ከ20 ዓመት በላይ ለሚሆን ጊዜ በከፍተኛ ፍጥጫ ውስጥ እንዲቆዩ ማድረግ መቻላቸው በዚህም ኢትዮጵያን ከቀይ ባህር ፖለቲካ በእጅጉ እንዳራቋትም ገልጸዋል። በኢትዮጵያ የነበረው የደርግ መንግስት እንዲወድቅ ቀጥሎ ኢትዮጵያና ኤርትራ ወደ ልዩነትና ወደ ለየለት ጦርነት እንዲገቡ በግብጽና በሱዳን በኩል ቀጥተኛ ድጋፍ እንደነበር ከዚያም በኋላ አሁንም ድረስ ለዘለቁ የውስጥ ሽኩቻዎችም ከፍተኛ ጥረት ሲያደርጉ እንደነበርም ቆይተዋል። ይህ የሱዳንና የግብጽ የወቅቱ ሴራና እንቅስቃሴ ኢትዮጵያ በቀጠናው ሊኖራት የሚችለውን ሀያልነትና ተጽዕኖ ለማስቀረትና በግጭትና መከፋፈሎች ውስጥ እንድትዘልቅ ለማድረግ ያለመ እንደነበረ የገለጹት እኚሁ ከፍተኛ ግለሰብ በዚህም ከደርግ መንግስት መውደቅ እንዲሁም ከኤርትራ መገንጠል በኋላ በአዲስ አበባ የተሞከረው የወቅቱ የግብጽ ፕሬዝዳንት ሁስኒ ሙባረክ ላይ የተቃጣው ሆነ ተብሎ የተደረገው የግድያ ሙከራ የነበረውን ውጥረትም ጨምሮ በርካታ ኢትዮጵያ ውስጥ ይህ አሁን ያለው መንግስት እስካለበት ጊዜ ድረስ የውስጥ ሽኩቻ ለመፍጠር እንደሚሰሩና በተለይም ደግሞ ኢትዮጵያ ወደ ቀይ ባህሩ ፖለቲካ እንዳትመጣ ወደብ አልባ ሆና እንድትቆይና ጥገኛ የምስራቅ አፍሪካ ሀገር እንድትሆን ኢትዮጵያን የማዳከሙ ስራ ከግብጽ የሚመጣ ተልእኮ በሱዳን አቀናባባሪነት አሁን ድረስ ኢትዮጵያ ላይ እየተፈጸመ ያለ ሴራ እንደሆነ ኑዛዜ በሚመስል መልኩ በዝርዝር ለመገናኛ ብዙሃኑ አልጀዚራ ነግረውታል። ይህንን የሐሰን ቱራቢን ንግግር በሚያረጋግጥ መልኩ አሁንም የግብጽ መገናኛ ብዙሃኖች የሚቆጨን የህዳሴ ግድቡ ብቻ አይደለም ኢትዮጵያ የቀይ ባህርን ጥያቄ ማንሳቷ ነው። ስለዚህ በአንድም ሆነ በሌላ መንገድ ኢትዮጵያ ቀይ ባህር እንዳትደርስ ማድረግ አለብን በሚል ቃል በቃል ጭምር ሲናገሩ ከሰሞኑ መደመጣቸውን ልብ ይሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎችን እኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።